زاره يقلتون زينا زنا بلو يملكتو زن بك انكاليت ميديانا ستوديو تزقاشتو با اي تي في مزنانيا كمشتو عرا ساعت لاي انديهم انكاليت كوميدي بتسنيو يا يوتيوب چانلاتشن يميكر بلاتشو انكاليت كوميدي توك شو كرا لما يوغا جمرو سلام نيت ناتشو هي يقلتون يتمرار راتو زيناوش بك اللي يوازان كوي تامن نادر جيونال عبراتشون كوي تيك توك دنبنگوچون رجم ویدیو اندیسارو گفیت یادرگه نو تاواله. تیک توک با عالم تمراج انا تو دا جندی هون یزوته متاو یادچر ویدیو نبره. کوبانیاو رزم میالو ویدیو چر لمیسارو ساوو چه تشالک فیاند همی کفلم ماستاو کن. انگه دی بکر بوی تلاوی پودکاستوش مولو ویدیو با تیک توک لای مملکت اچر لای کرنو. اچر ویدیو اولام بلونو مستلنگ. نیل گب باینم. تيكتوك اسكاهون تتاكاميو تو فولور كاكابتو وهلا ودا يوتيوب سيكو بللوبت يتسمعو نبر مالتنو كاسب لو دمو فيلم كال سراتو دمو اندايلون فرو اسكاهون باباكي هونيتا قجاتو علو اهون دمو ستيت نشسباري لورور لاتو نو بيمسلو ودا فيت بزيو كاكتالة اندالكو اتو فيلم راسو كال لكا كاتو مالتو ايكارو مولو فيلم با تيكتوك سنناي بدنك أدنك أمس قبل أمس فر لما تهاي سوات ساعات عتيزة فرتشو غانا ويت قاست إني أنا يا سباعي مبت تمواجها أفا أسانتيا لو لتشاس رو لتيتي أزون كبرتهن كهاي ساعات بلاي أشاش لوالج نمسة شنقل له لتور خال تزجانا خال سمانو لما تماما نكبرنا يتشن سيد كاسك أي ما تراتن جدي تزفن بطرالج اسكامون تهاكي أمي بارو تزفن وتشاتن زفن وتشاتو تهدم رو ما تهاي سوات ساعات مقبضون راسو ورقت إني عارلو كذي ده فروم كعو سايم متشالو رج يتنا عندي تروجن كذي تشينو عار سات مكر لما تو هاي سبات سات زفن أهون لين زفن صوص دقيقة كنا كلي بولا مملات راسو دفعك أنا يلعبو سواقين ما تو هاي سبات سات زفن راسو كاسم ما سبران ونجدي اسرائیل یک عرب باطن یه زر مطفات کسی لما کلاکل زاری فرد بیت کار بالد. زایی گمی سنگ های آفریکا فرد بیت ICJ بعد و آفریکا یک عرب اون کسی لحولت کنات یادم تالی. اوه اسرائیل؟ اوه هاگری تو انجلنگ هونا بیت گین. فردو من دنو. ما اکب وین سسر. انی دان یاون بهون نورو ایان دان دون وده گازایی یه لکه چون میسیل واگا لگازان دیت کفل نبرم مادرگو. وان نو تیاک ایگن دان یاون مان نو یه میدونو. ده فربلو فردول لمست دانیا وساین اون دوم که کساشو. نو آفریقا گن. اگر راست علوتن و انجلوچ بفته فتانو اسرائیل گاری در رسدشو. کسوس متو هم سالت شیبلای سدتنگوچ به جرمن گنج نت مت ایک آتشو تجلزه. به جرمن یه سدتنگوچ کدر به هم ساند به متو چه امروال تبلوال. گنج نت مت ایک گنی علف بته مثل اینال. زم بلو برکت بلو مفنکل من گست بعد رگون دوم میشالاتو. زمانو یه سدته انگوش نویم میل مفکر ازو یه زاره نه درگون نه بعضی کتر نه برکه جرمن لامبرت اگری هچین یه توالو اون گن اندامونی گون وره جرمن مگرافون ول بعضو گن آن نبز آبادو یه مره راچو کندامون دلم مدوت بالا فکر عالی چینی من داتلو سدته انجا اروپا نور ساتان لیمیل تن بیت گنیل بمفلگ کویت افال بلاتشونو آهن این یه نن جرمن ناتندو انگیده تا کبایی من بالو لانه گرو انگیده ما قبل ماسک بات بیچاره لمن من کباب کبر میچبرم استونم لامای فلکا جرمن میده اسفلگال یه نگستیل ثابت مرکز نو به مالت لامشات ایمو کروگل لسه بته کتا کل سبب به ماچ مربر ونجل بس هاوس هامتن ماگ استریت فرد بیت لاس راولت ورات کوت ترندی درگ بتو سمال انگری ایچی سیتیو ادمیل کوان آن دم رکوز نون دیت دکمه چو من آلبات انگری آن دک الای حزب سلام ستیل دگف یاله چو بهت میونه لکو این نه اهل گن ریس هات چولی شد این ربرو کاس مسلا جود دمو دایمن داره لمش و ربرو کزرانو کبوزد ان کوانم یا جونی واکر کزرانو آلاله اینی بامیلیانو چت اوت نبرو کو آنستین دوم مانی مود یه نگستی تو آبیت سبود من چقدر آجونم مرکزوانی شد و دبلو لیس هم من آجونم انگلیسی اراسو آن نگست آریلم یه اینجا نگوس اگه آن خوان لاله مستت مات فنکلو نگاریلم لارا توری مرتی دستون آقارتوی نبرم موهالس لاس آمد اتوج برگامی مامرت مجمع رو تنگ کرد موها آدیس راس فت آمی که سلاس آمد هات بوهلا تشمول لتال
ዋጋው ላይ ግን ለውጥ ከሌለው ይመረናል። እንደውም ባለሱቆች አስጨንቀው መልሱልን የሚሉን ጠርሙስ እንኳን እንድንወስድ አድርጉልን እስቲ። በአዲስ መልኩ ስትመጡ እናንተም እንደ ሃይላንድ ውሃዎች ተወዳችሁና ቀለማችሁን አታችሁ እንደማይሆን ተስፋ እናደርጋለን። በአዲስ መልክ የምትለው ቃል እኮ ታጠራጥረናለች። እናም ውሃ ወደ ህዝቡ ለመግባት ምንድን ነው የሚያደርገው? ዋጋው ቀነስ ካለ የህዝቡ ልብ የሚሸነፈው በደንብ ነው። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ኢንተርኔት መዝጋት ከፍተኛ ኢኮኖሚያዊ ጉዳት ያደረሰባቸው የአፍሪካ ሀገራት የትኞቹ ናቸው? በ2023 የኢንተርኔት መዘጋት የዓለም ኢኮኖሚን ከ9 ቢሊዮን ዶላር በላይ አሳጥቷል። በዚህም ኢትዮጵያ ከዓለም ሁለተኛ፣ ከአፍሪካ አንደኛ ስትሆን ከ1.5 ቢሊዮን ዶላር በላይ ማጣቷ ተዘግቧል። አትሊስት ኢትዮጵያ ከሩሲያ እታች ሆና ሁለተኛ ላይ የምትሰፍርበት አንድ ነገር ተገኝቷል። ስለዚህ ደስተኛ ነን። ያጣነው 1.5 ቢሊዮን ብቻ ሳይሆን ያለ ቪፒኤን የመጠቀም ልምዳችንንም ጭምር ነው። እንደው ብሩ ቢቀር እስቲ እሱን መልሱልን። እና ለዓለም ኢኮኖሚ መንኮታኮት የእኛ ተጽዕኖ አለ ማለት ነው? አይ ለካ ጎራም ይቅርታ። በበጎ ጎኑ ከወሰድ ነው ወላጅ ልጁ ኢንተርኔት ላይ እንዲውል አይፈልግም። የአፍሪካ መንግስት ደግሞ እያገዛቸው ነው። ይህንን ኪሳራ ቆይ እንደ ሀገር ዝም ብለን አመታዊ ወጪ ውስጥ መደብ ነው እንዴ? በእርግጥ ትንፋሻቸው የተቆረጠ የሚመስላቸውም ብዙ ሰዎች አሉ። ለእነዚህ ሰዎች የአራተኛ ክፍል ትምህርት ላይ ማሻሻያ አድርገን ለሰው ልጅ መሰረታዊ ፍላጎቶች ምግብ፣ መጠለያ፣ መጠጥና ኢንተርኔት ኮኔክሽን ሊባል ይገባል። ወይስ ዓለም ላይ ሁለተኛ የተባልነው ነገር እየመሰጠን ነው ዝም ያልነው? ምስኪን፣ የሚቀጥለው አመት አሻሽለን አንደኛ ለመሆን ግን ባንሞክር ጥሩ ነው። ይሄ አንደኝነት የሚያኮራ አንደኝነት አይደለም። ይሄ እኮ ወርቅ አያሰጥም። ይሄ 1.5 ቢሊዮን ዶላር ባንኮች፣ ትልልቅ ኩባንያዎችና ዩቲዩበሮች ሊያገኙት የነበረ ገንዘብ ነው። ይሄ ገንዘብ ቢኖር ይሄን የት ደርሰን እንደነበረ ኢማጂኔሽኑን ለእናንተ ትቻለሁ። ሳልሰራ ያገኘሁት ነው በሚል በውርስ ያገኘችውን 25 ሚሊዮን ዩሮ በስጦታ ልታከፋፍል የወሰነችው ኦስትሪያዊት። የኦስትሪያና ጀርመን ጥምር ዜግነት ያላት አንዲት ግለሰብ ከአያቷ የወረሰችውን አብዛኛውን ሀብት እንዴት በስጦታ መልክ መስጠት እንዳለባት ለመወሰን ቡድን በማቋቋም ላይ ትገኛለች። ልክ እንደ ነርሰሪ ተማሪ ሚስ እኔ የሚለው ህዝብ ብዙ ነው እናቴ። መቼም ልጅ እያለሽ የተገረፍሽበት የተቀጣሽበት አበል እኮ ነው። ሳትሰሪ እኮ ግን አይደለም ያገኘሽው አይሉ። ሀብታም ማለት እሷ ነች። በቃ ያው በቅርቡ ድሃ መሆኗ የማይቀር ነገር ቢሆንም አፍሪካዊ ብትሆን ይህ ድርጊቷ እንደ ወንጀል ሊያስከስሳት የሚችል ነበረ። ይህን ዜና በዚህ ሰዓት ውርስ ክፍፍል ላይ ያለ ቤተሰብ ቢያዩ ዜናው ራሱ ቀልድ እንደሚመስለው እርግጠኛ ነኝ። እንደውም እርግጠኛ ነኝ ይህንን ዜና አያቷ ቢሰሙ ወይኔ ምን አለ ያኔ ወጣት እያለው ከኩዮቼ ጋር ብዝናናበት ማለታቸው አይቀርም። ስጥ ይሰጥሃል። ወንዱ ሳይሰማ እሷ ሰማች ማለት ነው። የ31 ዓመቷ ማርሊን ኤንገልሆርን መኖሪያዋን በቪዮና ሲሆን 50 አውስትራውያንን ያቀፈ ቡድን በማቋቋም በውርስ ያገኘችውን 25 ሚሊዮን ዩሮ እንዴት ማከፋፈል እንዳለባት ለመወሰን ትፈልጋለች። እሱ ብቻ አይደለም፣ መንግስትም ገንዘቡን ግብር ሊቆርጥበት አይፈልግም። ኦስትሪያ ከውርስ ላይ የሚከፈል ታክስን እንደ አውሮፓውያን አቆጣጠር ከ2008 ዓ.ም ጀምሮ አቋርጣለች። መንግስትም ባለቤትም የማይፈልጉት ገንዘብ እኮ ነው። ወይ ምንድን ነው ሌላው ዓለም የማያውቀው ኦስትሪያ ያላት ትርፍ ገንዘብ አለ እንዴ? ጉድ እኮ ነው። ደግሞ ብሩን ለመስጠት ቡድን ማቋቋም ምን አስፈለገ? የተቸገረ ጠፍቶ ነው አሁን? ወይስ እንደ ስኩዊድ ጌም አወዳድራችሁ ልሸልሙ ታስባችሁ ነው? ለውርስ የሚገል እንዳለ ሁሉ ተሞቶለትም አልውርስም የሚላለ። በስተመጨረሻም ሁሉም ነገር በአስተዳደግ ይወሰናል። ይሄ የወላጅ አስተዳደግን አይደለም፣ ድሃ ሀገር ነው ወይስ ሀብታም ሀገር ነው ያደጉት የሚለው ነው። በረዥም የሰላም ዘመን የምትታወቀውና ጦርነት ጨርሶውን የረሳሽ መታለች የምትባለው ሰሜን አውሮፓዊቷ ስዊድን ከሰሞኑን ስለ ጦርነት በስፋት መነገሩ ዜጎቿን አስጨንቋል። በተለይ የሀገሪቱ ሁለት ከፍተኛ የጦር መኮንኖች ስዊድን ለቀሪው ጦርነት መዘጋጀት አለባት የሚል ማስጠንቀቂያ ከተናገሩ በኋላ ጉዳዩ በህዝብ ዘንድ ትልቅ መነጋገሪያ ሆኗል። አሜሪካና ሩሲያ የሚባሉ ሀገራት ባሉበት ዓለም ላይ እንዴት ያለ ጦርነት ትቀራላችሁ? ጦርነት እንደራቃችሁ ስታወሩ የሰይጣን ጆሮ ይደፈን ማለት ነበረባችሁ። ለጦርነት መዘጋጀት አውሮፓውያን ብቻ የሚያገኙት የተለየ ፕሪቪሌጅ ነው። አፍሪካ ውስጥ እኮ ተዘጋጁ ይቅርና አዋጅ እንኳን ሳይነገር ተኩሱን ነው የምንሰማው።
ጦርነቱ ከረሱ ያንድ ቀን ጉዳይ ናቸው እንዴው ከኛ ጋር ትጋጣ በጋሻና ጦር ልካችንን አሳይተናል የዚህን حزب ቆ ጦርነት ከመርሳቱ የተነሳ ጀግና የሚያውቅ እንዴው በኢብራሂም ኖቪሽ ብቻ ነው የሲቪል መከላከያ ሚኒስትር የሆኑት ካርሎስ ካርቦሁሊን በአንድ ደህንነት ጉባኤ ላይ እንደተናገሩት ስዊድን በመጪው ዘመን ጦርነት ሊያጋጥማት ይችላል ሲሉ ይህንን ሐሳብ የሚጋሩት የጦሩ ዋና አዛዥ ጀነራል ማይክል ባይደን ሁሉም ስዊድናውያን ለጦርነት ቢያንስ የስነልቦና ዝግጅት ያድርጉ ሲሉ አሳስበዋል። በዚህ ሰዓት ስዊድናዊ በሆን ኖሮ መጀመሪያ ማደርገው ነገር ቢኖር ዩክሬናዊ ሰው ነበር ፌስቡክ ላይ ማወራው ራሻዊ ባወራ ይሻላል ቢያንስ ለድፍረት እነሱ ይሻሉኛል ብዬ እኮ ነው። በዚህ ሰዓት በጸሎትና ወደ ፈጣሪ በመመለስ የስዊድን ህዝብ ላይ የሚደርስ ያለ አይመስለኝም። በነገራችን ላይ የስዊድን ህዝብ ጦርነት ካየ 200 ዓመታት ሆኖታል። እንዴ እኔ የምለው አሁን እሺ በዲሞክራሲ አምነው ነው እንበል እሺ እስካሁን ይቆዩት ያኔ ድሮ በጉልበት በሚታመንበት ሰዓት የስዊድን ወዶች የት ሄደው ነበር? ኧረ እና ልጆቻችሁ ምንድነው ሂስትሪ ላይ እየተማሩ ያሉት? ከዚህ በመቀጠል የአዘቦት ባላት የተሰኘው ሴግመንት ምናይበት ሰዓት ነው። የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። ከጄሪ ጋር መልካም ቆይታ። ዛሬ ህልም ኖሯችሁ ህልሜ የእውነት እውን ይሆናል ምትሉ ሰዎች አይዟችሁ። ህልማችሁ የእውነት ይሆናል። ምክንያቱም በነገው ዕለት your dreams come true ቀን ነው። ህልማችሁ የእውነት ይሆናል ለማን ይሆናል? ግን ምታንቀላፉት ህልም አላልኩም። ማንም ሰው ህልሙ ወደ አሁን እንዲመጣ ይፈልጋል። ግን ደግሞ አንዳንዴ የራሳችን ህልም ራሱ ሳይሳካ ካለፈ በኋላ እንኳንም ህልሜ ያልተሳካ ብለንም እናመሰግንበት ቀንም እንዳለ አትርሱ። በተለይ አንዳንድ ህልሞች ካለንበት ሁኔታ አንጻር ቢሳኩ ኖሮ ይሄኔ ወይ እስር ቤት ወይ ደግሞ አንዱ ደፍቶን ነው የሚሆነው። ለምሳሌ እኔ ህፃን እያለሁ እንስሳ ሲታረድ ስለሚያሳዝነኝ ሁሌ የከብት አራጆችን እጅ እያያዝኩኝ ያለቅስ ነበር። እናም ያኔ ህፃን ስለነበርኩ ተውኝ እንጂ እንደ ግልምጫቸው የለሁም ነበር እስካሁን። በእንጀራቸው መጥቼባቸው እኮ ነው። እናም በዚህ ምክንያት ሳድግ የእንስሳ ተሟጋች መሆን ፈልግ ነበር። አሁን ግን አይደለም ልሟገትላቸው ይቅርና ለዳይት ራሱ ስጋ መተው ከብዶኛል። ሌላው ህልም ሲነሳ አንድ ነገር ማንሳት ግድ ይለናል። ስኬታማ ሰዎችን። ስኬታማ ሰዎች በአብዛኛው ህልመኞች ናቸው። ግን ህልመኞች ስል ባላቸው ልብስና ጫማ ሳያፍሩና ሳይፈሩ እየሰሩ ለመለወጥ የሚጥሩ ሰዎች ናቸው ለማለት ነው እንጂ ሱፍ ለብሰው እየዞሩ ሲያልሙ ይውላሉ ለማለት አይደለም። እናም አንዳንድ ሰዎች አላችሁ ነገ የሚወሰነው በህልምህ ነው እናም ገብተህ ተኛ የምትሉ ቤተሰቦች ምንም ብትከተል ደስ አይላቸውም ህልምህንም ቢሆን ይሉና ቤተሰብ ላይ ትከሻን እንድታሳብጥ ያደርጉሃል። ከዛስ ከቤት ተባረ ትምህርትህን አቋርጠ ረሃብ ሲልጥህ ነው ከቅዠት የምትባን ነው። ግድ የለም ቤተሰቦችን እያከበሩ ህልምን መከተል ይቻላል። በነገራችን ላይ ህልማችሁ ግን ምንድን ነው? በዚህ ሰዓት እኮ የብዙ ሰው ህልም ፓስፖርቱን ቶሎ ማግኘት ይሆናል። ወይስ እንደ ልጅነታችን ህልም ፓይለት እና ዶክተር መሆን ነው? ልብ አድርጉ፣ ማርቲን ሉተር ኪንግ ህልም ነበረው፣ ነገር ግን ህልም አለኝ ያለ ቀን የተገደለው። ማለቴ ህልም የስኬት ብቻ ሳይሆን የሞታችሁ ምክንያትም ሊሆን ይችላልና በህልማችሁ ምክንያት ለምከፍሉት ዋጋ ዝግጁ መሆን አለባችሁ። ማርቲን ሉተር ኪንግ በሞተበት ቀን በመጠጥ ቤት አምባጓሮ ግንባሩን በቢራ ጠርሙስ ተፈንክቶ የሞተም ሰው ሊኖር ይችላል። እና ለህልም መኖር ብቻ ሳይሆን መሞትም ክብር ነው ልላችሁ ነው። ብቻ ለማንኛውም በህልማችሁ ጉዳይ ተስፋ አትቁረጡ። ታገሉ ታገሉ ታገሉ፣ የእናንተ ይሆናል ድሉ። ገጠምኩ እንዴ? ለማንኛውም ህልማችንን እውን ለምናደርግበት ቀን እንኳን አደረሳችሁ። እንደ ሰው የሚቆጠረው የሶስ ፋብሪካ ቁልፍ ያለው ሰው ብቻ ነው። ጨዋታ አይጠገም ባክህ። ኬት ኬት ነው የምታመጣቸው? አሁን ተነስ። የመኪና ቁልፍ ነው። አይሽ ራቫ ፎር ነው። ታዲያ ምን አገባኝ? አዎ በከተማችን ጥሩ መኪና እንዲነዱ ከተማችንም ጥሩ ስም እንዲኖረው እንዲያደረኩኝ ነው። በቅርቡ ነው መሰለኝ የመጣው። አዎ ምን ባክሽ በቅርቡ ወደ እንዳገር ላቫኬሽን ይርኩና ማለት ነው። እዛው የኢንቨስትመንት ግሩፕ ላይ ጆይን አደረኩኝ። እውጭ ስራ ልጠሪ እንጂ ሊጠራሽ አይገባም።
በምን ይተማራሹ? የተሰጠኝን በማመስገን ስራ ላይ ነው የተሰማራው። ሪሊ? ደሃነሽ ማለት ነው። ያርሱ ፑር። ሰው እየጠበኩኝ ነው እንዴ? ልትነሳ ልትችላለ? ደጋሜ እንዳትነሽ። ሂሳቡ ተከፍሏል። ይሃ ሚሊየን ብር ቃገዝቼ ብታይ ከገዘውት በኋላ አስጠላኝ። አታምኝኝ። መልሱት አልኳቸው። ቆይኝ ምን? ከገንዘብና ከኪሳራ ውጭ የምታወራው ነገር የለም እንዴ? አለኝ። ስለምን ላውራልሽ? ለልማት የተቀበልኩት መሬት ራሱ ኮፈረብኝ። ኧረ እባክህ ከዚህ ነገር ውጣ። አይውል ተጫወት፣ ቀልድ፣ አስቀኝ። ቀልስቲ አንድ የሚያስቅ ነገር ልንገርሽ። ሶፍቱ ምንድን ነው? ብዙ ሰዎች ቀልስ ነግራቸው ሲሱቅ ያለቅሳሉ። እና ፌንት ልታስነቅለኝ ነው ማለት ነው? እሺ ንገረኝ። ይገርምሻል፣ ባለፈው ክፍለ ከተማ ሄጄ ነበረ። ከዛ ለከዋና አስተዳደሩን ፈልጋሉ ስል ስብሰባ ላይ ናቸው አሉ። ከዛ እኔ ምን በልጥሩ ነው ፎቶ አንሶኝ እንዳ ላኩላችሁ አልኳቸው። ከዛ ምን ይወጥሩ? እሺ በሁለት ደቂቃ ከአዳማ እየበረረ መጣ። በቃ ወሬ ጨዋታ፣ ቀልድ ከገንዘብ አይወጣ ማለት ነው። ምን ነው አልተመቸሽም? ለነገሩ የቀልድ እኮ ቴስት ይፈልጋል። ዝም ብሎ ማህበረሰቡን አያስቅ። ካልሆነ ኮሜዲያ ልቅጠርልሽ እንዴ? ማረቶ በብር ብቻ ነው እንደምታስበው? አረ በገንዘብ አይደለም አስበው። በቃ ያው ያምሻል ነኝ አንቺ። ምንድን ነው ያደረግሽ? ሪምኔ እቺ ቀልበ ቢስራት በእናታችሁ እቺ ማትረባ። ቢያንቺ ደግሞ አይንሽን ጨፍኝና እዚህ ስጦታ ልስጥሽ። ምንድነው ስጦታው? ገምቻ። ወርቅ ከዘራ። የንግስት ኤልሳቤት ከዘራ። ምን ነው መሄዳችን ማለት ነው እንዴ? የከዘራውን ዋጋ ብታቂ ኖሮ እንደዚህ አትይም ነበር። ለጠቅላላው ቅጽ ከዘራውን ይሸጣል ሰው ታስሯል። ቆይ ሀብታም ነኝ ተራ ነሽ ምናምን ስትላል ነበር እንዴ? ተራ ነገር። ውድ ተመልካቾቻችን፣ አሁን ደግሞ የኢንተርቪው ሴግመንታችን ላይ ደርሰናል። በድንቃድንቅ መዝገብ ለመስፈር ለ127 ሰዓታት የዘፈነችው ጋናዊት ጋዜጠኛና የሰብአዊ መብት ተሟጋች አፍዋ አሳንቴዋ በ2012 የተያዘውን ክብረ ወሰን ከ20 ሰዓት በላይ አሻሽላለች። ይህንንም በማስመልከት ይህንን ክብረ ወሰን በቅርቡ ጨብጠዋለሁ የሚለውን ሰሚርን እዚህ ጋብዘነዋል። እንኳን ደህና መጣ። ሰላም ነው ወይ ጄሪ? ቤተሰቦችሽስ? ሰላም ነው ወይ ጄሪ? ቤተሰቦችሽስ? ሰላም ነው ወይ? ከሰለዚህ የተገናኘ ነው ክብሮ ሰርቴ ልታሻሽል አይደለም። ስለዚህ ዝም ብትል ተመራጭ ነው። ምን መሰለሽ ጄሪ፣ ብዙ ሰው ሙዚቃ ላንተ አልተፈጠረም ይለኛል። እኔ ደግሞ ምን እላለሁ? አልተፈጠርኩም። ሙዚቃ ናት በእኔ ውስጥ የተፈጠረችው እል ነበር። ዛሬ እሱን ለእድር እንኳን ሳይመዘግቡኝ እኔ ጊኒስ ቡክ ላይ ልመዘገብ ነው። ሙዚቀኛ እንድትሆን ያነሳሳ ነገር ይኖር ይሆን እንዴ? አዎ ጄሪ፣ ውሃና ዘይት፣ ውሃና ዘይት። ሽንኩርት ስለተወደደ በባዶ ውሃና ዘይት ሲቁላሉ ቸገረኝ። ከዛ እንደ ማንኛውም ኢትዮጵያዊ የመስፈን መብቴን ተጠቀምኩበት። እሺ፣ የምታደንቃቸው እንኳን ሙዚቀኞች አሉ? አዎ በጣም አሉ። እንደና አበጋዝ። ኦ አቀናባሪው ነው? አይ አይደለም፣
የወፍጮ ቤት ባለቤት ነው። ያ የማሽን ድምጽ ሳይረብሸው ቁም ነገር ማውራት ይችላል። ሶ ያ ድምጽ ካረበሸው የኔ ድምጽ ለምን ይረብሸዋል አልኩኝ። ስራዎችን ያቀርብክባቸው መድረኮች ይኖራሉ? ጄሪ በጣም አሉ። አዎ ባይገርምሽ በቅርቡ በሚሊኒየም አዳራሽ ስራዎችን አቀርባለሁ። አዎ ሙዚቃ ስራህን? አይ የእጅ ስራዬ ነው። የሰፈራቸው የሴት ቦርሳዎች ነበሩ። እነሱ ልሸጥ ገብቻለሁ። እንደው ሰሚ ወደፊት ከማን ጋር የሙዚቃ ስራህን አብረህ መስራት ትፈልጋለህ? እጅግ አቅም ካላቸው ባለ ሀብቶች ጋር የሙዚቃ ስራዬን መስራት ፈልጋለሁ በግል። ጋር ባለ ሀብት ምን ይሰራል? እና የሚበተነው ገንዘብ ከየት ይመጣል? ሰባት ሰዓት ማለት እኮ 5 ቀን ከሰባት ሰዓት ማለት ነው። በዚህ ሁሉ ሰዓት ምንድነው የምዘፍነው? በመጀመሪያ ሁሉም የተዘፈኑ ዘፈኖችን አዜማለሁ። ከዛ መላው ሴትን የኢትዮጵያውያንን ስም እጠራለሁ። አሚስኪ እዛ ከምትዘፍነው ቀንጨብጨብ አድርገህ ደሞ ዝፈንልን። አደራ የውሃና የዘይቱን እንዳደግሞ። አልችልም ጄሪ ጉንፋን ይዞኛል። ሰሞኑን ያየሩ ንብረት ፀሐይ ዋለ ብርዱ አለ ከስሪ በርዳል ከላይ ይሞቃል ፀሐይ በቃ ለበልሽ ድምጽ እንደሌላቸው ሙዚቀኞች የምን የሙዚቃ ስልት አቀንቃኝ ነህ ሰሚር? የፖፕ ነው ወይስ የሬጌ? ጄሪ የሙዚቃ ስልት ማለት ሰነፍ ሙዚቀኞች ራሳቸውን የሚጠምዱበት ወጥመድ ነው። ለምሳሌ ማይክል ጃክሰን ላንቺ ጎበዝ አርቲስት ነው፣ ለኔ ግን ሰነፍ ነው። በስልት ታጥሯል። ልብ ካለው እንደኔ ሞክር። የለም ሞቷል ብለህ ነው አይደል? ማይክል ጃክሰን ሞቷል እንዴ? እንጂ እየቀለድክ መሆን አለበት። ውሃና ዘይት ውሃና ዘይት ሽንኩርት ስለተወደደ ውሃና ዘይት እስካሁን አልደረሱም። ታችን መልካም ጊዜ። የዛሬው የቀን ከሌስ ፕሮግራም ይሄን ይመስል ነበር። አብራናችሁ የነበርነው ፍቅርና ጀሪነን። መልካም ጊዜ ይሁንላችሁ።